ዛሬ ምንድን ነው? እጅ ከምንድን ነው? አምሮበታል አምሮበታል ሼፋችን ትናንት የሰራውን ልበል እኔ አልመጣም ስትጀምር በይ ሰላም በይ እንዴ እንዴ ወይ ጓደኛዬ ዳጊ በጣም ነው የማመሰግነው አመሰግናለሁ አንተ እንኳን ትንሽ አስቸጋሪ እንዴት ነው ደፋ ቀና እየደረሰ ነው ወይ ነው እንግዶቹን ቅሩ ልበላቸው ዋን ፍሬ አሁን ካንቺ ካገባንም ትንሽ ፍሌክሲብል ሆማለሁ አሰት ላይ በጣም ስትሪክት ነበር አዎ አዚፋ ብቻ ነው የሚወጣው ዛሬ ሰዎቹ እና አዚፋ ከበሉ መሻል ከሰጠ ሰው ያለውን ካቀረበ እና ያለውን ከሰጠ ነው ጉዳይ ባለ ስልኩ ጮኋል ጮኋል ለማዳን ሄድ ነው ግቢ ውስጥ ነን ብለው እንዴ ቡናውን 30 ይስካውን ዋው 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 ይቀረስ ይቀረስ እኛ ምን እንደሻለን ቃላት የለኝ ምን እንደምልሽ አላውቅም በቃ ምን ያለኝ ማን ነው አናስገባ አምሰርገኛ ጀጅተኛ እንዴት ናችሁ ሰላም ናችሁ ወይ የፍሪዳጊ ፋሚሊ ቤተሰቦች እየተቋቋላችሁ ነው ዛሬ ምንድን ነው እጅ ከምንድን ነው እንግዶቻሉብን ደፋቀና ደፋቀና ወራቱ ለሪት ምስንሳራን ያደረ ነው እንግዲህ ብዙ ሰው ላይ ያየ ነበር አዎ ትናንት እንዴ ፍሪዳጊ ፋሚሊ ሰዓቱ ደርሶ ምናቀርበበት እስቲ ሰላም ሰላም እንበላቸው ግን ወሬ ብቻ ነው ከላት ጀምረን ቀጥታው ነው ወሬ እንዴ ማማይ ሰላም ሰላም ካልሽ በኋላ ግን ያው ለሪት ሙሉ ሲሰራ አድሯል ሼፍ በይ እንዳትረሽ ቀጥሏል ቀጥሏል ሰላም ሰላም እንዴ ናችሁ ወይ ፍሪዳጊ ቤተሰቦች የማርያም ደግሞ ከናቷ ፊት ለፊት ይገኛል ደግሞ ዳግማዊ ደግሞ ካሜራማን ሆኗል ምግቡ ማን ይሰራው? አንቱ ሼፍና ካሜራማን ሼፍና ካሜራማን አይሽ አንቺ በሌለሽበት እኔ ምግቡ እንደሰራው መሰከረች አዎ ለማንኛውም ውድ ቤተሰቦቻችን ትናንት አዳር አይዞሽ እኔ አዳር ሲሰራ ነው የመሸው ላይ ያያችሁ ሰዎች አላችሁ ዛሬማ በቃ በስነ ስርዓቱ ኢንትሮ ማልተሰራ እንግዲህ አዳርና ያያችሁት አሁን እንግዲህ ምግቡ አልቋል እንግዲህ እናሳያችኋለን የማታ የነበረውን ትላንትና የነበረውን ውሏችን ምን እንደሚመስል እናሳያችኋለን ተበኛ ቢዚ ነበርን ትላንትና እንዴት ነው ደፋቀና እየደረሰ ነው ወይ ነው እንግዶቹን ቅሩ ልበላቸው በቃ ደረሳውልማ አሁን ምን እየተሰራ ነው አሁን አዚ ፋየ ሰራው አዚፋ አዚፋ በጣም ነው ሞደቆ ባይ ዘ ወይ በእውነት ራሱ ድንች ምንድነው ድንች አልኩኝ ድፍን ምስርም በወጡም ባዚፋም ይመቸኛል አዚፋ እየተሰራ ነው እዚጋ አንዱ ለሰዓት ስለቀራቸው ብሩቻችን መምጫቸው ሰዓት እሱ ደግሞ ትንሽ እንትን ውስጥ አስቀምጠኝ ለፍርጅ ውስጥ ኦኬ ያልገባኝ ነገር ግን አዚፋ ብቻ ነው የሚወጣው ዛሬ ሰዎቹ እናዚፋ ከበሉ መሻል ከሰጠ ሰላም ካቀረበ እና ያለውን ከሰጠ ነው ጉዳይ ባለ ይሄን ቪዲዮ ሲያዩ ዋላ መቼም ባዚፋችን ልጅ ጉድ ሰራችን ማለታቸው አይቀርም አይ አው ስለማይወት ችግር የለውም ከመጡ በኋላ ስለሆነ የሚያወት ስለዚህ ተመረካቻችን አዚፋ አሰራር እንዲመለከቱ ሽኩት ከተፈላችሁ ቃራት ከተፈላችሁ ቲማቲም ታደርጋላችሁ አዚፋ አሰራር ከፈለጉ እኔ አሳያችኋለሁ ተመልካቻችን እዚህ ጋር ግን አንድ ለሶስት አራት አምስት ስድስት ስድስት ሊሰራው እሱ ጋር ሰባት ስንት ሰው ነው የምጠሪው? 50 ሰው ነው የምጠሪው? እዚህ አለ እዚህ ውስጥ አለ ሰባት ያልወጣለ ገና ውስጥ አለ እሺ እዚህ አለ በቃ ዛሬ አደጋ ላይ ነው ቤተሰቦች እንግዲህ የሚመጡ ዛሬ ቢጋበዙ ጥሩ እኮ ነው ቤተሰቦች ታዲያ እባካችሁ ምንልን አይ ፓፓራጅ ስራ ግን ደስ ይላል ግን ዛዛ ተፍተፍተፍ ስንልሳል ለማንኛውም እንግዲህ ውድ ቤተሰቦቻችን በኋላ ደግሞ ካለቀ በኋላ ያለውን የሩጫዋን የፍሬን ውጤት እንግዲህ አሳያችኋለሁ አብራችሁን ቆዩ ይህን ቪዲዮ ኮዳችሁ ላይክ ሼር ሰብስክራይብ ማድረጋችሁ እንዳትረሱ አዚፋው እየተሰራ ነው አቤት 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 ባለሙያ ነሽ ሁነት ያገባሽ እኮ በምክንያት ነው አንቺም ያገባሽ በምክንያት ነው ሼፍ መሆኔን ስላወቅሽ እኮ ነው አዎ ለማንኛውም አብራችሁን ቆዩ
እሺ አሁን እግሮቼ እየመጡ ነው እንደርሳለን ብለዋል አን 30 ደቂቃ ብለዋል አዎ 30 ደቂቃ ካሉን ነው 30 ደቂቃ ሆነ ተንዴ ስለዚህ ደውዬ ምን ልሳደባ ምንድነው ይሄን ያን አይ አም ፍሮም ኢታሊያኖ ፓንክቹዋሊቲ ማተርስ ቢልና ገራ እንደሱ ምትለው መጀመሪያ እኔ መጨረስኩኝ ጨረስኩኝ እኔ ያሲን ስራ ጨርሻለሁ ማንኛውም አምሮባቸዋል ግን ቴንክ ዩ አምሮባታል ለጂቷ አምሮባታል አምሮባታል ምን ሰላም ሰላም ላይ አላችሁ አንቺ ነው እነሱ እሱ ብቻ ነው ቀረሻውን በይ ሰላም በይ እንዴ ሰላም ሰላም በይ ስትፈልጊ ቆይ እኔ ላሳያችሁ አምሮባታል አምሮባታል ሼፋችን አምሮባታል አምሮባታል ኢንትሮ ሰርተን ግን እንደገና ቤት ማስተካከል ትገበያለሽ ትንሽ ይመጣ ማሚቶ እንዴ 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 እስክስ ኢንትሮ ሰላም በያልኩሽ ወደ ቤት የሚገርም ያንደኛ ይሄን አላነጠፍኩት እዚህ ሁለተኛ የዶሬን እንኳን ይዤ እየሰራ ያለው ምታነጥፊው አ ሄ ሄ ሄ እንዴ አትከብሽ ጨርሳችሁ አልገን ኪሽ ልምጣ እሺ እንት ቤትም ጠሉታ ማለት እዚሁ ቀራው ኩልም ታውይስ ምንድነው ምንድነው በቃ እዚህ ቤት ጨርሳችኋል እንግዲህ ካሜራማን እንዴት እንደሆነ አታነ በቃ አይ ከተላችሁ ነው ከዚህ በኋላ ሰላም በያረ በጋምላክ እሺ ሰላም ሰላም ወይ ጆሬ አዳሩ ግን እንደነበር ስ ምግብ ሰራው ነጋኩማ ነጋል ሰላም ሰላም እንዴት ናችሁ በድጋሚ ወይ ያፍሬ ዳጊ ፋሚሊ ቤተሰቦች እናንተ ደግሞ ጆርጌጦን እየረጋችሁ ነው ይሄን ቪዲዮ ከወደዳችሁ ላይክ የሽንት ቤታችን ደግሞ ተነጥፏል ተነጥፏል ራነራችን ሚኒ ሼፍ Yes. My favorite dish. Yeah, that's my favorite. Ah, mini chef? Yeah. Yeah, let me go. Okay, let's see. Alicha. Guess, guess. Ato takai baralu. Hula tarim wadi. ቲንቲንቲንቲንቲንቲ 5 ስታር ሆቴል ቀጥሮሽ ነበር ነው በሼፍነት ምን ሶፊ ነው ሰው ዋው ዋው ካሬ አደገኛ መጣልቋል አረ አሁን አንዴ ቱር ይጀመር ማርጌ ዋናው ምግብ ማለት ዋናው ምንድነው ከዚህ ውጪ ሌላ አለ ደሞ የተረሳው ምንድነው ራፕ አይ ማይ ፌቨራይት ራፕ ማይ ኔም ፌቨራይት ነው ምንድነው ቬጂ ቬጂ ሮስት ቬጂ ሮስት በጣም ስፔስ እንዳልኩሽ ነው ልደውላችሁና ሁለት ጠረጴዛ ይዛችሁ ነው ልበል ኡይ ወይኔ ወይኔ ሚኒ ሼፍ ዋው ለቦታለው ሻይ አይገርምህ ኤ ዋ እስቲ ዋን 2 3 1 2 3 Wow. Mhm. Dikna? Mhm. Dikna? presentation? Yeah, presentation is good. Good to know. ይሄን ይመስላል እንግዲህ ጠረጴዛችን ተሟልቷል። ኢማሚቶን በቃት ፎቶአችን። እንዴ ቡናውን ሰላሳይ ስካውን? ዋው ዋው ዋው። እንዴ ዳባችን አለ ቆሏችን አለ። ሁሉም ሬዲ ነው። እንግዶቻችን እየተጠበቁ ነው። ሚኒ ሼፋችን በስታንድ ባይ ሽቶአችን ተነፋ ደስ
ደስ እንዲላቸው ስልኩ ጮኋል ጮኋል ለማዳን ሄድ ነው ግቢ ውስጥ ነን ብለው ለናመጣን ሄድ ባሉ ይዛችሁ ያረፈርኩት በእኔ ምክንያት ነው በይ አረ ራስን ያስፈራ ነው በካሜራ ማን ነው ያረፈሩት ያው እና እንትናት መተዋል መተዋል ማን ነው አናስገባ አምሰርገኛ ጀጂተኛ ደገኛ ዛሬ ደግሞ እንዴት እንዳማረብሽ ልነግርሽ አልችልም ሰው ቢዙ ነው ደግሞ መጥቻለሁ ምናምን ሌላ ነው ምናምን ምንድን ነው ውጣ አንቺ ለምኜ ነው ፓርኪንግ ማስጠብቅሽ በአይኔ እያየኋት ነው እያለች ነበር ማማ ጌታ በአይኔ ይችላል አስፋምስ ከማለት አንስ ደውልልኝ ምን ማስጣባን ነበር ሰምታለች ያን የቀጠሮ ሳስይዘው ከዛ ቀን ጀምሮ አይደርስም ሁሌ ነው ደረሰ አይደል ደስ አለሽ ይተባል ሲነጋውን ዛሬም ሲነጋው ሲነጋ ይሄኛ እንኳን ደህና መጣችሁ ለማንኛውም አርፋጅ ናችሁ በሳሳችሁ አልመጣችሁ ሶሪ በጣም የሷ ጥፋት ነው አቃለሁ የሷ ጥፋት ነው ገብቶኛል ማርፈር ልማዷ ነው በቃ እንትን አለኝና ቀዳሜ ድንገት ተነስቼ ጻቃኝ ደህና ነው ትርሶ ሰርጉን ቀራ ማለት ተጋሽ ደህና ነው ምን አልሰማውም የሰርጉን በዛው አጋጣሚ የሚያደርጉ በቃ እናንተም ሲቀር ሌላ ፕሮግራም አለ ዝርስም እንደሌላ አፕዴት ቤት ውጪ ሄደው ነበር ለሐጅ ኦኬ ለማንኛውም እንኳን ደህና መጣችሁ እንኳን ደህና ቆይሽ እናመሰግናለን ስላረፈረ ደግሞ ይቅርታ እንጠይቃለን አይ አንቺ ተለመደ ነው ባሪሽ ተቀብዩዋል ከኔ ተጋብቶብሽ ነው ደሳለሽ አዎ ወሬ እኮ ዳግም እንዴት ዛሬ ታገሰኝ ይያልኩ ምንነጫነጫ አተነጫነጭ ነኝ እንዴ በጣም ነው ፍሬ ፍሬ አሁን ካንቺ ካገባንም ትንሽ ፍሌክሲብል ሆማለሁ አሰት ላይ አያስተናግድ ስትሪክት ነበር አዎ አሁን ትንሽ ትዳር ሞረደኝ ሞረድ ለኔ ነው እንደዛ ነው በኢየሱስ አይ አሁን ትንሽ እንትን ቀድሜው ራሱ ካልወጣ ማለት ነው እሱኮ እዚህ ሆኖ እኔ አንቺ ወጣፋለሁ በቃ በጣም ሰዓት ላይ እንትን እነዚህ ሴቶች እኮ ተተናችሁ ቆጣችሁ እኮ እኛ ነን በዛም እንቀጥለው ለዛ ነው ያስፈልጋል ጎተት አብዲም አነግባክረዋለሁ አሁን እዚህ ምግብ ላይ አብዲ ፈመቤት የታነሱ በቃ እነሳ ሬማ ማማድ ለሪት ሙሉ አንቺን ለማድረግ አይኔ አጥፍቼ በሼፍነቴ አስራን ተቆነተኛው ቴዎሽ ናች ክብር ነው ምስጋና አመሰግናለሁ አና አመስግኝ ይያ አው ሼፍ አመስግኝ ነው ስላልከኝ አላመሰግነኝ ቴንኪው በቃ ኔታ ጠብ ይቀጥል ሁሉ ስለተደረገልኝ ነይ ቀጥ ካላመሰግንሽኝ ጀምር ማለት መጨናነቅ አልነበረባችሁ እኛ ጀስት ለመጫወት ሼፍ ነኝ ምን እኔ እኮ ለኔ እኮ አንድ ሰዓት ስራ ነው እኔ አንተ የሰራው ልበረ እኔ አልመጣም ስጀምር ወይ እንዴ አንተ ዝም ብትል ነው ሰማው ስለማቆ ነው ችግር አለ መሰረታ የሆነ ችግር አለባችሁ ነው ዲዮ ማክብራችሁን እነት እንደዚህ ፎምትን ብላችሁ ስለጠፋችሁ እናንተም ሳይመጣችሁ ትልቁ እንግዶቻችሁ ናችሁ ላይ ላይ ነበር እኮ ሩዜን አሳይልኝ ሩዜና ብሮክሊና ሲስኮሊና አሳይልኝ ነጩ ሲስኮሊ አረንጓዴ ብሮክሊ ብለዋል እየተጫወታችሁ ነው እንዴት ነው ተበላ ተጠጣ አሁን ደግሞ ወደ ጭፈራ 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 ተጀምሯል እንዴት አደረጋችሁ ይሄን ቀፊና ሳይው እሺ ካስ እንዳትወርቂ ወፔ እኔ ደሞ ላሳይ አሁን ደሞ የኔ ታላቅ ምስቲ ዳ ባክ ባካ አይዞሽ ሚሚዬ አይዞሽ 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 ሚሚዬ አይዞሽ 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 እንዴ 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 እናንተ ናችሁ ልጅ እንዴ እናንተ እዚህ ተረብቃችሁ ነው እንዴ አዎ ሸወዳችሁ ይመጣው ተራህ እኮ ማለት ልክ ዝቀርብን ከዛ ጣራ ሁሉ እዚህ እንደሆነ ስለምጣቅ እዚህ ተመጣና እናንተ ተረብቀናል ሸወዳችሁኝ አሶ አሮ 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 አንደሶ ደሲ ካላችሁና ፓፓ ረገና ባላችሁ ባላችሁ ለከና
ወደቀች ሷደቀች አሁን የኔ ታራ ይስሩ አመመሽ እንዴ አይ አውቀሽ ነው Five feet, the governor. I didn't sell the son of Kumaka. This is it. And then, what's the car? No, that's my less. In this year, this year. Go on, not that. Oh, I actually saw that. Yes. I'm going to go to the house. Hop, what did it? Yes, I'm going to go to the house. I'm going to go to the house. ሬማንም አብዲንም እኛ ቤታችን መጣው ስለጠየቁን ስላዝናኑን ስላጫወቱን ቀናችንን ብሩህ ስላደረጉልን አላህ ይስጥልን እናላለን እናመሰግናለን ይሄንን አንቺ እናመሰግናለን እናመሰግናለን በፍሬዳ ጊፋሚኒስም ደስተኞች ነን ዛሬ በጣም ነው እናመሰግነው አብዲ ራይዬ በጣም ነው እናመሰግነው ግዜ ይስጥልን እግዚአብሔር ያክብርልን ስለመጣችሁልን በጣም ደስ ብሎናል እናመሰግናለን ይስሪየም እኛም እናመሰግናለን መተሽ ከኛ ጋር ከማሚቶ ጋር ስለተጫወትሽ በጣም ነው የምንወድሽ እሺ ሌላም ጊዜ እንድትመጪ ማሚና ባቢ አላመጣም ካሉሽ ለኔ ደውይልኝ እንዴ ለማመጣሽ I'm going to go to the house. Wow! I'm going to go to the house.
አብዲ ናይታችሁታል ደሞ አንድ አብዲ ነው እሺ አንድ እስቲ ማማ ይስሩ ቆንጆ ሚሞሪ ተይዟል እና መሰግናለን በቃ አሁን ሌላኛው ለማር ለቀቁ እኔ ከይስሩ ነው የምጀምረው ማን ጀምር የሚጃው ሳትደርሷል ቻው በቃ እንገናኛለን አ መቼ ነው እንገናኘው ቀዳሚ ለምን ይገናኛል ነገር ይመጣለሽ ወድሻለሁ በቃ ማማ የሻልሽ ባሉ ቻው እንግዲህ ጨዋታቸው አልቋል እሺ በጣም እናመሰግናለን በሰላም ተመለሱ ደሞ እንገናኛለን ውድ ጓደኛዬ ዳጊ አሜን በጣም አመሰግናለሁ አመሰግናለሁ አንተ እንኳን ትንሽ አስቸጋሪ ጥሩ ሚስት አለኝ ይበቃኛል በጣም እድለኛ ነኝ በቃ ወዲያው በጣም እናመሰግናለን እኛም እናመሰግናለን እሺ እኛም እናመሰግናለን ሰላም ደሩ ደና ደሩ መልካም መንገድ መሽቶ አልቃስ ብላችሁ ሁሉ በሰላም ግቡ አብዲ ቴንክ ዩ በጣም እናመሰግናለን ባይ በጣም ነው እናመሰግናለን ባይ ባይ Bye, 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 bye. Ciao.